መጀመሪያ ምን ጥያቄ ስንሰራ የሚለው ምንድን ነው? The range of the cannonball fired horizontally from a laboratory table is equal to 8 over 3 times the height of the table. What is the direction of the velocity vector of the projectile as it strikes the ground? ስለዚህ አሁን የሚጠይቀን ሪዛልታንት ቬክተሩ ዳይሬክሽኑን የሚጠይቀን ማለት ነው። ስለዚህ ምን ተሰጥቶናል? አንደኛ ጥያቄ ጊቭን የሰጠን the range of the motion is 8 over 3 the height of the object the table man selezi ihe ground kohona kazi ka ground the height of the table emirakaw h no selezi ihe kazi skezi yallo height of the table no man and object horizontally fire bemiderag besat only yeminoraw horizontal velocity no x no man vertical velocity የሆፋው 0 ነው ምክንያቱም ፍሪ ፎል ስለሚያል ስለዚህ ይሄ ሞሽን ሆሪዞንታሊ ዘ ኢንፍሉዌንስ ኦፍ ግራቪቲ ስለላለበት ፓራቦሊክ ሼፕ ይዛል ስለዚህ ዚች ፖይንት ላይ ሲደርስ ሁለት ቬሎሲቲዎች ነው አንደኛው ቨርቲካል ቬሎሲቲ ምን ነው ዳውንዋርድ ያለው ቪ ኦፍ ዋይ ነው ያለው ሆሪዞንታል ያለው ደግሞ ቪ ኦፍ ኤክስ ነው ያለው ስለዚህ ተጠየቅነው ጥያቄ እዚህ ጋር ያለው ሪዛልታንት ቬክተር ሪዛልታንት ቬሎሲቲ ቬክተር ዳይሬክሽኑ ወዴት ነው ነው ስለዚህ እዚህ ጋር ያለው ዳይሬክሽን በሁለቱ ማዕከል ያለው 90 ዲግሪ ስለሆነ የዚህም v ዳይሬክሽኑን ተጠይቀናል ዳትስ ኮልታስ አንግል ቴታን ካልኩሌት አድርጉ ተብለናል ማለት ዘ ዲስታንስ ፍሮም ከቴብሉ ኦብጀክቱ እስካለበት ዲስታንስ ያለው ሬንጅ እንለዋለን ሬንጅ እንለዋለን ከላይ ያለው ታይም ስለዚህ ኢኒሻሊ 0 ስለሆነ ሲምፕሊ በሞሽን የምናቀው v ኦፍ v ፋይናል ኢዝ ኢኳልስ ቱ v ኢኒሻል ፕላስ gt ነው ስለዚህ ኢኒሻል ቬሎሲቲ ኦፍ ዘ vertical velocity 0 ስለሆነ ይሄ ይጠፋል ማለት ነው። ስለዚህ v of y አችን ማለት እንደው g times t ነው ማለት ነው። ሁለተኛ ነገር height-ን calculate በመናረግበት ሰዓት h is equal to initial of y times t plus half of gt square ይሆናል ማለት ነው። ስለዚህ initial velocity of y 0 ስለሆነ ይሄ በሚጠፋበት ሰዓት h is equal to ይሆናል half gt square ይሆናል ማለት ነው። From this time-ን calculate ስናረግ ምን ይሆናል? 2h over g under the radical ከዚህ እናገኛለን ማለት ከዚህ ተነስተን v of y አችን ምን ይሆናል ማለት ነው g times under the radical 2h over g instead of t substitute ስናደርገው ይሄን እናገኛለን ማለት ነው ሁለተኛ ነገር ደግሞ እዚህ ጋር ምንድነው range ይሄ ነው range calculate ሲደረግ for horizontal motion u of x times time taken t ነው ስለዚህ ከዚህ ምን እናገኛለን u of x-ን calculate ማድረግ እንችላለን ማለት ያ እንዴት አድርገን እናገኘው r over t በማድረግ ማለት ነው r ማለት t ማለት እዚህ ካልኩሌት አድርገናል r over under the radical 2h over g ሆናል ማለት ነው ስለዚህ ይሄን ካገኘን በኋላ u of x ስለዚህ ይሄ resolving vector ስለሆነ that can be split into two components that is x component and y component ይኖረዋል በዚህ ጋር ምናው እዚህ ምናለው v of y ይሆናል በዚህ በኩል ደግሞ horizontal ምናለው v of x ነው ማለት ስለዚህ tan theta እቺን አንግል ካልኩሌት ስናደርግ tan theta እዚህ ኳልስቱ opposite over adjacent ነው opposite over adjacent ነው ማለት ስለዚህ opposite አችን ማለት v of y adjacent አችን ማለት ደግሞ v of x ማለት ስለዚህ x እና y ቫልዩን ስንጨምር tan theta is equal to v of y አችን ምንድነው g times from this we can get under the radical 2h over g ይሆናል ማለት u of x አችን ደግሞ ማለት ምንድነው r times over under the radical 2h over g ነው ማለት ነው ስለዚህ ይሄንን tan theta ስንል tan theta is equal to g times under the radical 2h over g በማቴማቲክስ ኤውሮላይስ ስለሚገለበት ሲባዛ under the radical 2h over g over r እናረጋለን ማለት ነው ስለዚህ ይሄ በሚሆነበት ሰዓት ምን ይሰጠናል ማለት ነው g into 2 ሲባዛ ምን ይሰጠናል 2h over g radical አስጠፋለት over r እናረጋለን ማለት ከዚህ r ደግሞ ማለት ማለት ነው given አችን ነው 8 over 3 ነው ማለት ስለዚህ this is g cancel out g 2h over r ይመጣል ከዚህ ተነስተን 2h over r ማለት 8 over 3 h ነው h በh cancel out ሲደረግ ይሄ ወደ ላይ በሚሄድበት ሰዓት 3 over 4 tan theta ይመጣል ማለት ስለዚህ tan theta ከመጣ theta ደግሞ ማለት ነው tan inverse of 3 over 4 ይሄ ደግሞ ስንት አንግል ይወጣል ማለት ነው 37 ዲግሪ እናገኛለን ማለት ስለዚህ
the velocity action direction from the horizontal 37 degree ይሆናል። ከዚህ ተነስተን ወደ መልስ ስንል ምናገኘው ይሄን መልስ d ላይ እናገኛለን። So the answer is d. The answer is d ይሆናል ማለት ነው በዚህ። ወደ ሁለተኛው ጥያቄ ስንመጣ ጋሊሌዮ carried out the experiment of motion. The line between A and B represents the surface and the center of the ball is placed at A. What would happen in each of the three situations shown in the figure below without friction when the ball is released? ከዚህ ተነስተን አንደኛው እነኚህ ሶስት ፊገሮች አሉ ምንድን ሁኔታውን ማለት ነው without any friction ነው የሚለው the ball would be never reach point B in all instances. ለምሳሌ አንድ ቦላ በማንኛውም ሞሽን ላይ ቢ ላይ ያደርስም ነው የሚለው ሁለተኛው ደግሞ the ball would be reach B in all instances even if a point B kept on receding to the infinite in C. ሶስተኛው ወይም C የሚለው ደግሞ the ball would be reach point B in A and B are not in C. D ደግሞ ምርጫ D የሚለው the ball would reach point B only in A. አሁን ይሄንን ለመመለስ you have to understand the concept of Newton's first law. Newton's first law ምንድን ነው የሚለው ማንኛውም object without friction and mere corner ማንኛውም ቦታ ላይ ደርሰው ወይም an object that move a straight line throughout the life without if unless external force acting on it or an object at rest remain at rest until external force acting on it. An object ተተቀመጠ throughout life ይቀመጣል ሌላ external force act ካላደረገ ሁለተኛው ደግሞ an object constant speed along the straight line move ማድረግ ይችላል external force act on it concept ስላለ ይሄኛው without friction በሚሆነበት ሰዓት ሊሆን የሚችለው ማለት የመጀመሪያው ዘውቢ never reach point B ላይ ደርስ ይችላል ምክንያቱም አንዱ የፍሪክሽንነስ ከሌለ ሊያቆም የሚችል ነገር የለም ማለት ነው። ስለዚህ ከዚህ አንፃር ለዚህ የሚሆን ጥያቄ መልስ ሊሆን የሚችለው ምርጫ B ነው the ball would be reach B in all instances even if a point B kept on receding to the infinite in C የሚለው መልስ ነው ማለት ነው። ሶስተኛ ጥያቄ ይጋስን መጣ ዩራኒየም አተም ኢኒሻሊ አትረስት has a mass of 2 unit and spontaneously disintegrated into 2 fragments. One of the fragment has a mass of 0.8 unit and moves at a speed of 24 meters per second as shown in the figure below. What is the speed of the second fragment? ስለዚህ አሁን እዚህ ከምናየው ነገር ምን አለ ማለት ነው the ከመሰባወር በፊት ይሄኛው አንድ ኦብጀክት ከዚህ ተነስተን ይሄ ኦብጀክት ወይም መጀመሪያ ከመሰባወር በፊት ያለው ዩኒት ክብደት 2 ዩኒት ነው። ስለዚህ አሁን እዚህ ጋር የተጠየቀው ጥያቄ የመጀመሪያው ወደ ሁለት ፍራግመንት ቀያይሯል ማሱ አንደኛው አለ ስፒዱ አለ ይሄ የሁለተኛው ኦብጀክት ወይም ሲባሪ ሁለተኛው የሱን ምን እንደተጠየቀው ማለት ነው ስፒድ ነው የተጠየቀው ማለት ነው። ስለዚህ የመጀመሪያው አንደኛው ፍራግመንት ማሱ ስንት ነው ማለት ነው 0.8 ዩኒት ነው ማለት ነው። ስለዚህ 0.8 ከሆነ m2 ስንት ሊሆን ይችላል? m2 ሲምፕሊ የምናየው ከመጀመሪያው ማስ ላይ ሲቀነስ የመጀመሪያው አርገን የሱን ማስ ማግኘት ይችላል። ስለዚህ ስንት ይመጣል ማለት ነው 1.2 ዩኒት ነው ማለት ነው። ይሄ 1.2 ዩኒት ከሆነ የአንደኛው ኦብጀክት v1 ስንት ነው የተሰጠን 24 ሜትር ፐር ሰከንድ የተሰጠን ማለት ነው። 24 ሜትር ፐር ሰከንድ የሁለተኛው v2 ስንት ነው የተባለው? ስለዚህ ይሄ v ያንዳንዱ ራሱ ምን ሆነ ኮምፖነንቶች አሉት ማለት ነው። because it's never vertical nor horizontal incline ስላደረገ ሁለቱም ቬክተሮች v1ም v2ም incline ስላደረገ ሁለቱም ምን አለ ማለት ነው የራሱ ኮምፖነንት አለው ማለት x ኮምፖነንት እና y ኮምፖነንት አለው ማለት ነው። ስለዚህ ይሄን ጥያቄ ለመስራት apply ልናደርግ የምንችለው conservation of momentum የሚለው ህግ በመጠቀም ምን ማድረግ እንችላለን ማለት ነው v2ን ማግኘት እንችላለን ማለት ነው። conservation of momentum conservation of momentum ምንድን ነው የሚለው p initial is equals must be equals to p final መጀመሪያ የነበረውና
መጨረሻ ላይ የሚኖረው እኩል መሆን አለበት ማለት ስለዚህ መጀመሪያ ላይ የሚኖረው ኢኒሻል ስፒድ ኦፍ ዘ ቢፎር ብሬክ ከማድረግ በፊት የነበረው ማስ አለ ስለዚህ ያ ምን ይሆናል ማስ ኦፍ ዘ ኦብጀክት ታይምስ ስፒድ ኦፍ ዘ ኦብጀክት ኢን ዘ ኤክስ ኤንድ ዋይ ማለት ነው ይሄ ማለት ቪ ኦፍ ኤክስ እና ቪ ኦፍ ዋይ ነው ማለት ዲስ ኢኳልስ ቱ የሁለተኛው አፍተር ከስብ ከመስተባበሩ በኋላ ደግሞ የሚኖረው ምንድነው ያንደኛው ኦብጀክት ማስ 1 ይኖረናል የማስ 1 ምን አለው ስፒድ አለው x እና v1 x እና v1 y አለው ማለት የሁለቱ ሲደመር ደግሞ የሁለተኛው ማስ m2 የራሱ የሆነ ምን አለው ማለት ነው ስፒድ አለው ያ v2 x እና v2 y እንላቸዋለን ማለት ስለዚህ ይሄ ካገኘን በኋላ ይሄ ኦብጀክቱ ነበር ልክ በሚሰባበርበት ሰዓት ልክ እዚህ ጋር ሲደርስ ማስ 2 ወዴት ሄደ ወደዚህ ሄደ ማለት this is mass 2 ማለት at an angle of what 30 degree from the horizontal ሁለተኛው ደግሞ ወዴት ሄደ ወደዚህ ጋር ሄደ this is v1 at an angle of 53 degree from negative x axis ስለዚህ ሁለቱ ምን አለ ኮምፖነንቶች አሉት እነኚህ ኮምፖነንቶች አንደኛው ምን ነው አለን this is m1 ነው v2 አለ ስለዚህ ይሄ v2y ነው ወደዚህ ደግሞ የሚሄደው ምንድነው v2 x አለ ማለት ሁለተኛው ደግሞ ስንመጣ እዚህ ጋር የv1 ደግሞ ወደታች ያለው ምንድነው v1 y አለን ወደዚህ የሚሄደው ደግሞ ምን አለ v1 x አለ ማለት ስለዚህ ይሄንን ኮምፖነንት ማውጣት እንችላለን በአፕላይ የምናደርገው ማቴማቲክስ ኮንሰፕት አለ በትሪግኖሜትሪክ ፋንክሽን ያ ማለት ምንድነው v of 1 y is equals to v1 times sin 53 degree ይሄ እንደተመጣ በsin 53 ኮ ኦፖዚት ኦቨር ሃይፖቴነስ በሚለው ነው v1 x እንደሞ ለማግኘት v1 times cos 53 ዲግሪ ይሆናል ማለት ነው ልክ እዚህ ጋርም ስንመጣ v2 y ለመስራት ምን ይሆናል ማለት ነው v2 times sin 30 ዲግሪ v2 x ለማግኘት ደግሞ v2 times cos of 30 ዲግሪ እንጠቀማለን ማለት ስለዚህ ይሄን ወደ ቁጥር ስንቀይረው v1 ስንት ነው 24 ሜትር ፐር ሰከንድ ስለሆነ v1 is equal to 24 ሜትር ፐር ሰከንድ ሲባዛ sin 53 ማለት 0.8 ነው ስለዚህ ስንት ይመጣል ማለት ነው 8 ጊዜ 4 32 8 ጊዜ 2 16 16 እና 3 19 ይሆናል ይሄ ይሆናል ስለዚህ 1 decimal point አለን ሄሬቲ እዚህ ጋር በመናረግበት 19.2 ሜትር ፐር ሰከንድ ዳይሬክሽኑ ግን ዳውንዋርድ ስለሆነ ዩ ሃቭ ቴክ ኔጌቲቭ ቫልዩ ይመጣል ማለት ነው እንደዚሁ v1 x-ንም ስንወስድ ምን ነው የምናረገው v1 ማለት 24 ሜትር ፐር ሰከንድ ነው ሲባዛ cos 53 ዲግሪ ማለት 0.6 ነው ይሄን ስናወስድ ጊዜ 4 24 2 አለኝ 6 ጊዜ 2 12 14 ይመጣል አንዴ ሲመጣ ፖይንት ይሆናል ስንት ይሆናል ሜትር ፐር ሰከንድ ዳይሬክሽኑ ቱ ዘ ሌፍት ስለሆነ this also negative value ነው ማለት የቪቱንም ስንሰራ ልክ እንደዚህ ነው ቪቱንም ስንሰራ v2y is equal to v2 times sin 30 ማለት 0.5 ነው ይሄ ስንት ይመጣል ማለት half of v2 ይሆናል ማለት ነው v2y equal to ደግሞ v2 times cos 30 ማለት 0.87 ይሆናል 0.87 ይሆናል ይሄ ሁለተኛው ኮን ስለዚህ እነኚህን እዚህ ቀደም በconservation of momentum የሰራነው ፎርሙላ ላይ ከተን መስራት እንጀምራለን ማለት ነው ስለዚህ ይሄን ሰራ የመጀመሪያው ማስ አለን በዜሮ ሲባዛ ግን m times 0 0 እኩል ይሆናል ማስቱ ማለት ማስ 1 ማለት 0.8 times v1x ማለት v1x ማለት ኔጌቲቭ 14.4 ሜትር ፐር ሰከንድ v1y ደግሞ ማለት የመጣለን ስንት ነው ኔጌቲቭ 19.2 ነው ማለት ሲደመር m2 ማለት 1.2 ነው ከዛ ከዚህ 0.5 የመጀመሪያው ስንት ይመጣልን v2y እና v2x ነው v2y የመጣለን 0.87 v2x ደግሞ v2 አለን እዚህ ጋር ደግሞ 0.5 v2 አለ ማለት ስለዚህ ከዚህ ተነስተን ሁለት ኢኩዌሽኖችን ማግኘት እንችላለን ማለት ሁለት ቫሪያብል አንድ ቫሪያብል ስላለን ይሄን ስንናረገው ምንድነው ይሄ 0 0 ስለሆነ 0.8
ሲባዛ በኔጌቲቭ 14.4 ሲደመር x value ነው እዚህም 1.2 times 8.0 0.87 times v2 equals to 0 አንደኛው in the x ማለት ነው ይሄ in the x ዳይሬክት ከዛ ደግሞ ሁለተኛው ደግሞ ምን ይወጣል 0.8 negative 19.2 ሲደመር 1.2 times 0.5 times v2 in the y ማለት ነው this is y ይሄ ስንት ወጣ ያለበት 0 ይመጣል ማለት ከዚህ ተነስተ ከመጀመሪያው ኢኩዌሽን v2 x ማግኘት እንችላለን v2 x ምናገኘው እንዴት አድርገን ነው ሁለቱን እናባዛለን ወደዛ ሲር ፖዚቲቭ ይሆናል ስለዚህ 0.8 times 14.4 ሲካፈል ለ1.2 ሲባዛ በ0.87 ይሆናል ማለት ይሄንን ፋይናሊ አካፍለን ስናገኘው ስንት ይመጣል ማለት ነው 11.3 አካባቢ ይመጣል ማለት ነው at same time ከዚው v2 ym ስናደርግ ከዚህኛው ኢኩዌሽን ነው የምንሰራው ከዚህ ምን ስንሰራ ምን እናገኛለን ማለት ነው a ኔጌቲቭ የነበረችው ኢኳሊቲውን ሲሻገር ፖዚቲቭ ስለሚሆን 0.8 times 19.2 ሲካፈል 1.2 ሲባዛ በ0.5 ፋይናሊ ምን እናገኘው ስንት ነው ማለት ነው 25.6 ይሆናል ማለት ነው ስለዚህ ተጠየቅነው v2ን እስከሆነ ድረስ v2x እና v2y ደግሞ ምንድናቸው perpendicular each other ስለሆነ you have to apply pythagoras theorem በመጠቀም v2ን ማግኘት ከነኚህ ሁለቱ ኢኩዌሽኖች እኛ v2 ስለምንፈልግ pythagoras theorem ተጠቅመን ምን እንደምናረገው ማለት ነው v2x square plus v2y square አርገን እንጠቀማለን ስለዚህ ከዚህ ተነስተን የምናገኘው ነገር ምንድነው v2 ስንት ነው v2x is equal to 11.3 ስኩዌር ሲደመር 25.6 ስኩዌር አንደ ዘራዲካል ኤን ስንሰራ አፕሮክሲሜትሊ የምናገኘው ቁጥር አንደ ዘራዲካል 777 ይሆናል ማለት ስለዚህ አፕሮክሲሜትሊ ይሄንን ከራዲካሉ ስናወጣ 27.9 ይሆናል ማለት ሜትር ፐር ሰከንድ ስለዚህ አሁን ያገኘው ነው መልስና ጥያቄው ላይ ያለውን እናስተያያለን ማለት ይሄን በመናረግበት ሰዓት ጥያቄው ላይ ያሉ መልሶች ለምሳሌ ኤን ስናይ 25.6 ሜትር ፐር ሰከንድ ነው ቢ ላይ ስናይ 21.3 ሜትር ፐር ሰከንድ ነው ሲ ላይ ስናይ 16 ሜትር ፐር ሰከንድ ነው ዲ ላይ ስናይ 18 ሜትር ፐር ሰከንድ ነው ከዚህ አንጻር እዚህ ጋር ይሰራ ነውና እዚህ ጋር ያለው ነገር ስናይ መልሱ መምጣት ያለበት 27.9 ሜትር ፐር ሰከንድ ስለሆነ በዚህ የተነሳ ሶስተኛው ጥያቄ መልስ የለውም ማለት ነው መልሱ ሊሆን የሚችለው 27.9 ሜትር ፐር ሰከንድ ነው መሆን የሚችለው ማለት ነው። ስለዚህ አሁን እዚህ ጋር ይሄን ጥያቄ ስናየው የሚመጣው መልስ 27.9 ሜትር ፐር ሰከንድ ቢሆንም ካሉት ኦፕሽኖች ውስጥ ወይም ጥያቄ ለመጠየቅ የተፈለገበት እኔ እንደሚመስለኝ የሚሆነው component of the v2 y component of v2 መጀመሪያም ካልኩሌት አድርገን የሰራነው ስንት ነው 25.6 ነው የመጣው ስለዚህ most probably ሊጠየቅ የተፈለገበት የሁለተኛው fragment v2 y componentው ስንት ነው የሚለው ይመስለኛልና እንደዛ አይነት ከሆነ 25.6 ሜትር ፐር ሰከንድ ሊሆን ይችላል ማለት ነው እሺ ወደ አራተኛው ጥያቄ ስንሄድ a 1 kg object explodes and breaks up into 3 pieces one piece has a mass of አንደኛው mass of a piece m1 is equal to 400 gram this is equal to 0.4 kg ነው ማለት ነው a velocity of v1 is equal to 15 i in the direction here plus 10 j direction meter per second ነው ማለት አንዱ mass 1 የሚሄድበት vector velocity ማለት ሁለተኛው the second piece has a mass of 200 m2 mass ስንት ነው ማለት ነው 250 ግራም ነው ወደ ኪሎ ግራም ስንቀይረው ስንት ነው 0.25 ኪሎ ግራም ነው ይሄም የሚሄድበት velocity v2 is equal to 25 i minus 10 j in the vector form ምንድነው meter per second ነው what is the velocity of the third
ፒስ ማለት ነው። አሁን የጠየቀን ሰርድ ፒሱን ቬሎሲቲ ነው። ነገር ግን ቶታል ማስ ኦፍ ደ 3 ፒስስ ኢኳል ስንት ነው? 1 ኪሎ ግራም። 1 ኪሎ ግራም ከሆነ ወይም 1000 ግራም ነው ማለት ነው። ስለዚህ M3 ወይም የሶስተኛውን ፒስ ማስ ለማየት ከፈለግን ምን እንደምናደርገው M ቶታል ማስ ማይነስ M1 ፕላስ M2 አድርገን እናገኛለን። ስለዚህ 1000 ሲቀነስ 400 ሲደመር 650 ይሆናል ማለት ነው። ስለዚህ ስንት ይሆናል ማለት ነው? 350 ግራም ወይም 0.35 ግራም ይሆናል ማለት ነው። የዚህን V3 ቬክተር ፈልጉ ነው የተባለው። አሁን ከጥያቄው እናየው እሱን ነው። ልክ እንደ ሶስተኛው ጥያቄ እዚህ ጋር የምናደርገው ምንድነው? ኮንዘርቬሽን ኦፍ ሞመንተምን አፕላይ እናደርጋለን ማለት ነው። ኮንዘርቬሽን ኦፍ ሞመንተም conservation of momentum apply በምናደርግበት ሰዓት p initial momentum initial must be equal to momentum final ማለት ከዛ explore ከማረፊት in the velocity of the object zero ስለሆነ m times እዚህ ጋር እንደምናደርገው m times 00 ነው because object address ነበር ስለዚህ m1 ምን አለው የራሱ የሆነ v1 x አለው v2 v1 y አለው ሲደመር m2 የራሱ ምን አለው v2 x አለ እና v2 y አለው plus m3 the same ነው v3 x አለው v3 y አለው ማለት ስለዚህ ከዚህ ተነስተን ሰብስቲት በመናረግበት ሰዓት ያንዳንዱን ቫልዩ m1 ስንት ነው ማለት ነው 0.4 v1 ስንት ነው 15 x y ስንት ነው 10 ሲደመር m2 0.25 ነው v2 x2 25 ነው v2 ስንት ነው y -10 ነው ሲደመር mass 3 0.35 ነው የዚህ የተፈለገው ምንድነው v3 x እና v3 y እንፈልጋለን ማለት ስለዚህ ይሄ 00 በመሆኑ ምን ሰራው ምንም 15 0.4 times 15 ሲደመር 0.25 times 25 plus 0.35 times v3x equals to 0 ከዚህ ምን እናገኛለን v3x ማግኘት ይችላልን v3x እንዴት ነው የምናገኘው ማለት ነው ሁለቱን ስናባዛ ይሄ ስንት ይመጣል 4 ሲባዛ 60 6 ነው ይሄኛውን ደግሞ ስናባዛ 25 1/4 / 25 6.25 ይሆናል ስንደምሮ 12.5 ኢኳልሱን ሲሻገር ኔጌቲቭ 12.25 ይሆናል ሲካፈል ለ0.35 በምናደርግበት ሰዓት የምናገኘው ስንት ነው ማለት ማይነስ 35 እናገኛለን ማለት ማይነስ 35 ኢን ዘ ኤክስ ዳይሬክሽን ወይም አይ አዝ ዳይሬክሽን ኦፍ ፊር እናገኛለን ማለት ለክ ሁለተኛውንም አሁን ምንሰራ ይሄንን እንዴት አድርገን ነው ምንሰራው ማለት ነው ከኢኩዌዥኑ አቆም ከኢኩዌዥኑ ምናገኘው 0 ነጥብ 4 ሲባዛ በ10 ሲደመር 0.25 ሲባዛ ኔጌቲቭ 10 ሲደመር 0.35 v3y ኢኳልስ 0 ስለማይመጣ ይሄንም ስናረውስት ነው 4 ሲደመር 2 ሲቀነስ ሶሪ እቺ ማይነስ ሲገባ 2.5 ሲደመር 0.35 v3y ኢኳልስ 0 ኤንስ ቀናነስ 1.5 ፕላስ 3 0.35 v3 y equals to 0 ነው ከዚህ ተነስተን v3 y equals to 1.5 ኔጌቲቭ ሲካፈል ለ0.35 ይሆናል ማለት ነው ስለዚህ ከዚህ ምን እናገኛለን ኔጌቲቭ 4.3 as the direction of j እናገኛለን so ከዚህ ተነስተን v3 ምንለው ምን ማለት ነው
v3x plus v3y ነው ማለት ነው። ስለዚህ v3x ስንት ነው ቀደም መጣለን? ኔጌቲቭ 35i plus minus v3y ደግሞ minus 4.3 j acceleration meter per second ይመጣል ማለት ነው v3 ከዚህ ተነስተን መልሱን አብረን ቼክ እናረጋለን ማለት ነው። a ይመጣው ምንድነው? ኔጌቲቭ 4.3 i in the vector form plus 35 j in the vector meter per second ነው። ስለዚህ እኛ ይመጣልን መልስ ኔጌቲቭ 35 i in the vector form ስለሆነ ይሄ a መልስ ሊሆን አይችልም ማለት። ቪ ጋር ስንመጣ ኔጌቲቭ 35 i in the vector form minus 4.3 j in the vector meter per second ስለዚህ እኛ ሰርተን ያገኘነው መልስና ይሄ አንድ ነው ማለት ነው። ስለዚህ በዚያ ሁኔታ መልሳችን ሊሆን የሚችለው choice b ይሆናል ማለት ነው። እሺ አመሳያ ጥያቄ ጋር ስንሄድ which one of the following statement is not correct ነው የሚለው። ተክላኑን ጥያቄ እትኛው ነው statement እትኛው ነው? dynamic equilibrium is an equilibrium which the body is moving at a steady velocity without net force or torque acting on it ነው የሚለው። ስለዚህ ይሄን object ለምሳሌ n ስናይ dynamic equilibrium የምንለው net force ምን ሲሆን ነው? 0 ነው ማለት። net force 0 ሆነ ማለት ግን objectu በምን ይሄዳል? በconstant velocity ይሄዳል። acceleration 0 ነው objectu ግን ቆማል ማለት አይደለም። ስለዚህ dynamic equilibrium one of the equilibrium system the net force acting on the system must be 0 because of that this a is true. ቢጋ ስንመጣ ደግሞ static equilibrium የምንለው static በቃ ወርዱ ራሱ static ማለት አትረስት ማለት። ስለዚህ አትረስት እስከሆነ ድረስ አንድ ኦብጀክት ሙሉ ለሙሉ ማይንቀሳቀስ ከሆነ all forces acting on the system must be zero man there is no net force and torque man. ስለዚህ b also correct ነው ማለት c couple are set in the force which results torque but not net force of course. ይሄን አሁን c ለማስረዳት ምንድነው couple force የምንለው ምንድነው? አንድ ኦብጀክት left and right apply ቢደረግ ይሄኛው upward here force 1 ብንለው እዚህ ጋር ደግሞ ሌላ force ብንጨምር f2 ብንል የነኚ net forceቸው summation of forces the same magnitude opposite direction ነው net force ምን ይመጣል ማለት ነው? 0 ነው net force 0 ነው። ነገር ግን torque ስንል ግን turning effect አለው ማለት ነው። ስለዚህ couple force for couple are a set of forces which result torque ነው የሚለው result ስለዚህ turning effect ይፈጥራል። ይሄ ወደ ላይ ሲገፋው ይሄ ወደዚህ ያሽከረክሯል ይሄ ወደዚህ ያሽከረክሯል። ስለዚህ ምን አለ ማለት ቶርክ አለ ነገር ግን resultant force የለም። ስለዚህ ሲም ትክክል ነው ማለት ዲ ደግሞ ምን ነው? the necessary and sufficient condition of equilibrium for a rigid body is to have the sum of all torque acting on it is zero not only torque. አሁን ይሄ ዲ መልስ የማይሆነው ምክንያት ከሁለቱ እንኳን እዚህ ጋር ያየናቸው ኤቢሲዎችን ብንሄድ ኤ እና ቢ ምንድን ነው የሚለው? አንደኛው ኦብጀክት ከቆመ ሁሉም ነገር ምን መሆን አለበት ማለት ነው? ዜሮ መሆን አለበት ማለት ነው። ያ ማለት ቶርኩም ዜሮ መሆን አለበት ኔት ፎርስም ዜሮ መሆን አለበት። ስለዚህ ቾይስ ዲ ለሚለው ኦንሊ ዘ ሰም ኦፍ ኦል ቶርክስ አክቲንግ ኦን ዘ ሲስተም ዜሮ። ይሄ አንዱ ሰከንድ ኮንዲሽን ኦፍ ኢኩሊብሪየም ብቻ ነው ፈርስት ኮንዲሽን ኦፍ ኢኩሊብሪየም ስለማያወራ። ስለዚህ ዲ አንሰር ዊል ቢ ዲ ነው ማለት ነው። ሰባተኛ ጥያቄ ጋር ስንሄድ 15 ኪሎ ዋት ማሽን ኢዝ ዩዝድ ቱ ሊፍት heavy objects to the top of the building under construction. If the machine is replaced with a new machine of 100 kilowatt power, then which one of the following statement is not true about the new machine? The ምርጫ A ሚለውን the new machine can raise the object with the same mass at twice the speed of the old machine ነው ሚለው ማለት። ስለዚህ አሁን ምርጫ A ብናይ ምንድነው ፓወር ማለት ምንድነው? p1 is equal to the rate of change of energy ስለሆነ e divided by t1 ነው ማለት። ከዚህ ተነስተን እያንዳንዷን ሁለተኛው ደግሞ p2 ብናይ ደግሞ ምንድነው e divided by t2 ነው ማለት። ያ at the same time with the same time velocity ምን ይሆናል? እጥፍ ይሆናል ነው ማለት። ወይም it takes twice the object ነው ማለት። ያ ማለት the new machine can rise the object with the same mass at twice the speed of
ዶ ኦብጀክት ስለዚህ ታይሙ ካነሰ ቬሎሲቲው ይጨምራል ማለት ነው በዚህ ተነሳ ምርጫ ያችን ትክክል ነው ማለት ነው ቢጋስ ነ ዘ ኒው ማሽን ካን ራይዝ ዘ ኦብጀክት ዊዝ ትዋይስ አስ ማች ማስ አት ዘ ሴም ስፒድ አስ ዘ ኦልድ ማሽን አሁን እዚህ ጋር ስናይ ለምሳሌ ሬሽዮን ብንወስድ ፒ1 ኦቨር ፒ2 ብንሄድ ከዚህ ጋር ተነስተን ዘ ኒው ማሽን ካን ራይዝ ዘ ኦብጀክት ዊዝ ትዋይስ አስ ማች ማስ አስ the same speed as the old machine ነው ማለት ስለዚህ ቢን ስንሰራ ስናካፍለው የምናገኘው ማለት ነው ወይም በያቋ p2 equals to twice of p1 ማለት ነው ያኛው 50 ኪሎዋት ነው ይሄኛው 100 ኪሎዋት ስለሆነ 100 ኪሎዋት 2 times of 15 ኪሎዋት ስለሆነ በዚህ ተነሳ ምን ይሆናል ማለት ነው ሁለት እጥፍ ነው ማለት ከዚህ ተነሳ ምንድን ነው ማለት ያ እያንዳንዱ አንደር ሰራ ለምሳሌ in terms of energy express እናደርገው p1ን 2 times of e divided by t ነው የሚሆነው ማለት t1 ነው የሚሆነው ወይም the t ነው ይሄ የሚያሳየው ምንድነው ቢለ የሚለው 2 times ነው የሚለው 2 times of the mass move ያደርጋል ነው የሚለው that is true because energy is equal to kinetic in the form of kinetic energy half mv square ስለሚል ማሱን twice ያደርገዋል ይሄም ትክክል ነው ሲለስነድ the new machine take twice as much time to do the same work as the old one a contradictory argal ka ega ya malat min mal no poweru chamar we sinin more the relation between power and the time inversely no man selezi power mi chamar kone time u yikensal inji ay chamarum man selezi c poweru chamro at same time time ka chamara ihe relation selemahed weim ka power